እንደ አውሮፓውያን አቆጣጠር በ1966 ዓመተ ምህረት አውስትራሊያዊ የመርከብ ካፕቴን በትንሿ ጀልባው አታካማ ትባል የተገለለች ትንሽዬ ደሴት አጠገብ አለፈ። ነገር ግን እቺን ደሴት በባይኖኩላሩ በማይበት ጊዜ ከጫካው ዛፎች መካከል ጭስ ይወጣ አየ። ከዛ ማንንም በማይኖርበት ደሴት ውስጥ እንዴት ጭስ ሊወጣ ቻለ ብሎ ተገረመ። ቆሞም በባይኖኩላሩ እየቃኘ በነበረበት ጊዜ ድንገት ከዛፎቹ መካከል አንድ ሰው ታየው። ይህ ሰው የቁምጣ ብቻ ነበር የለበሰው። በዛ ላይም ጸጉሩ ረጅም ነው። በቃ ከአካባቢው ጎሳ ነበር የሚመስለው። ይህ ገራሚ ሰውዬ ልክ ጀልባውን እንዳየው መጮህና ማመላከት ጀምራል። ከዛ ወዲያው ባህር ውስጥ ገብቶ ወደ ጀልባው መዋኘት ጀመረ። እዚህ ጋር ካፕቴኑ የፍርሃት ስሜት ተሰማውና አብሮት መርከብ ላይ የነበረውን ጠመንጃ አንስቶ ያንን ገራሚ ግለሰብ ለመጋፈት ተዘጋጀ። ይህ ግለሰብ ጀልባው ጋር ሲደርስ ካፕቴኑ ሰውየው ገና በአስሮቹ እድሜ ውስጥ የሚገኝ ልጅ መሆኑን ተረዳ። ይህ ልጅም ስሜ ስቲቨን ይባላል። ከኔ ጋርም ሌላ 5 ልጆች ደሴቱ ላይ አሉ። እዚህ ከመጣንም ወደ 15 ወር ሆኖናል። እስከዛሬም ከዚህ ቦታ መውጣት አልቻልንም አለው። የዛሬው ቪዲዮ የሚያወራው ስለሚገርም ሰርቫይቫል ስቶሪ ነው። 6 ልጆች አላማቸው ከትምህርት ቤት ማምለጥ ነበር። ግን መጨረሻቸው ሰው የማይኖርበት የተገለለ ደሴት ላይ ጠፍተውና ታስረው መቅረት ሆነ። እና ይሄ ነገር እንዴት ሊከሰት ቻለ? እነሱም እዚህ የተገለለ ቦታ ላይ ያ ሁላ ወራት እንዴት ሊተርፉ ቻሉ? በዛሬው ታሪክ ይሄንን ነው የምናየው። ታሪኩ እንደ አውሮፓውያን አቆጣጠር በ1965 ዓመተ ምህረት ቶንጋ በመትባል ሀገር ውስጥ ነው የተጀመረው። ይቺ ሀገር ፓሲፊክ ኦሽን ውስጥ የሚገኙ ትናንሽ ደሴቶች ስብስብ ነች። ከአውስትራሊያም በመስራቅ በኩል ትገኛለች። የታሪኩ ዋና ካራክተሮች ደግሞ እነዚህ ፊልፊታቸው የምታያቸው 6 ልጆች ናቸው። ሲዮኒ፣ ማኖ፣ ስቲቨን፣ ኮሎ፣ ዴቪድ እና ሉክ ማለት ነው። እነዚህ ልጆች የካቶሊክ ትምህርት ቤት ተማሪዎች ነበሩ። ማለትም የሃይማኖት ትምህርት ቤት ነበር የሚማሩት። ይህ ትምህርት ቤት ልክ እንደ አዳሪ ትምህርት ቤት ነው። ተማሪዎች ለመማር ብቻ ሳይሆን የሚመጡት እዛው ነበር የሚኖሩት። የሚበሉት፣ የሚጠጡት፣ የሚተኙት ሁላ እዛው ትምህርት ቤት ውስጥ ነው። በዚህ ትምህርት ቤት ውስጥ ጥብቅ የሆኑ ህጎች ነበሩ። የተማሪዎችን ነፃነት ይገድባሉ። በሳምንት አንድ ቀን እንጂ መውጣት አይፈቀድላቸውም። እሱ ለራሱ በአስተማሪዎች አጃቢነትና ቁጥጥር ስር ሆኖ ነው። እነዚህ አስተማሪዎች ደግሞ መነኮሳት ነበሩ። ተማሪዎች ላይም ጥብቅ ናቸው። እንደውም አንዳንድ ጊዜ ስህተት ከሰሩ ወይም የሚነገራቸውን ካልሰሙ ከባድ ቅጣት ይቀጧቸው ነበር። እና 6ቱ የታሪካችን ጀግኖች እድሜያቸው በ13ና በ18 ዓመት መካከል የሆኑት የነበሩበት ሁኔታ ይሰለቻቸዋል። በቃ አልተመቻቸውም። ሁሌ ደግሞ አንድ ላይ ተቀምጠው በሚያወሩበት ጊዜ በነፃነት ስለተሞላ ህይወት ፈታ ስለማለት ያወራሉ። የሚፈልጉትን ነገር የሚያደርጉበት ሌላ ዓለም ውስጥ ብንሆን ብለውም ያስባሉ። ከዕለታት አንድ ቀን ምሳ ሰዓት ላይ ተሰብስበው በነበሩበት ጊዜ ከመካከላቸው ትልቅ የነበረው ሲዮኒ ለጓደኞቹ ቆይ እስኪ ለምን አናመልጥም አላቸው። ከዛ አንዱ ተነስቶ ወዴት ነው የምናመልጠው ብሎ ጠየቀው። ሲዮኒም ወደ ፊጂ ብንሄድስ አላቸው። ፊጂ ማለት እዛው ፓሲፊክ ኦሽን ላይ የምትገኝ ደሴት ነች እና ከቶንጋ አንጻር ተለቅ ያለችና ያደገች ደሴት ናት፣ ግን በጣም ሩቅ ነች። ሶ እነዚህ ልጆች ለዚህ ለረዥም ጉዟቸው እቅድ ማውጣት ጀመሩ። በመጀመሪያ ደረጃ የሚያስፈልጋቸው ነገር ደግሞ ጀልባ ነው። ያው ግን ከመካከላቸው ማንም ጀልባ ስለሌለው አንድ የሆነ ነጭናጫ አሳ አጥማጅ ሽማግሌ ነበር፣ ከሱ ብንወስድስ አሉ። ከዚህ በፊትም ከሱ ጋር አንዳንድ ግጭቶች ስለነበራቸው የእሱን ጀልባ ለመስረቅ ወሰኑ። ያ ለነሱ አሪፍ ታርጌት ነበር። ጀልባውን ከወሰዱበት በኋላም ይመስለኛል አንጸጸትበትም ብሎ አስበው ነው ልጆቹ ጉዟቸውን ሌሊት ላይ ለመጀመር ወሰኑ። በዛ ሰዓት እነሱ ማምለጣቸውን ማንም ሳያይ ከደሴቱ ለመራቅ ብዙ ጊዜ ይኖራቸዋል። ትምህርት ቤት ውስጥ ሆነውም ከመተኛ ጊዜ አንድ ሰዓት ካለፈ በኋላ እና አብዛኛው ተማሪና አስተማሪ መተኛቱን ካረጋገጡ በኋላ ቀስ ብለው ከክፍላቸው ወጡ። በትምህርት ቤቱ አጥር ላይም ዘሎ አመለጡ። ከዛ ወደ ባህር ዳርቻው ሄዱ። እዛም የሚጠሉት ሼባ ጀልባ ላይ እቃቸውን ጫኑና መልህቁን ከፍ አድርገው ሸራውን አወረዱ። ከራሳቸው ጋርም የሚያስፈልጓቸውን ነገሮች እንደ ምግብ፣ ትንሽ ውሃና ፍራፍሬ ይዘው ነበር። ተንቀሳቃሽ ቡተጋዙ ሁላ ይዘዋል። መንገዳቸው ላይ አሳ አጥምደው ሊጠብሱበት ማለት ነው። ነገር ግን ከመካከላቸው አንድም ሰው ካርታ ወይም ኮምፓስ መያዝ አላሰበም። ከቶንጋ እስከ ፊጂ ደሴት ድረስ ያለው ርቀት ከ750 ኪሎ ሜትር በላይ ነው እና ከነዚህ ልጆች ውስጥ አንድም ሰው አቅጣጫ ለማወቅ የሚረዳቸውን ቀላል የሚባል መሳሪያ ለመያዝ አላሰበም። እንደው ይህንን ኮምፓስና ካርታ ቢይዙ እንኳን እንደዚህ አይነት ጉዞ ለታዳጊ ልጆችና በህይወታቸው ውሃ ላይ ተጉዞ ለማያውቁ ልጆች ኢምፖሲብል የሚባል ነገር ነው እና እነዚህ ልጆች ለመግለጽ ቀላል የሚባለው አገላለጽ እብድ መሆናቸው ነው። ጉዟቸውን ከጀመሩ ወደ 2 ሰዓት አካባቢ አልፏል። በዚህ ጊዜም ከባህር ዳርቻው በሚገባ ርቀዋል። ንጋትም እየተቃረበ ነው። እዚህ ጋር ልጆቹ የድካም ስሜት ተሰማቸው። እስከዚህ ሰዓትም ሳይተኙ መቆየት አልለመዱ። ትምህርት ቤታቸውም አይፈቅድላቸውም ነበር። ሶ እስከዚህ ሰዓት ማርፈድ ስላልለመዱ ቀስ በቀስ ተራ በተራ ሁሉንም እንቅልፍ ይጥላቸዋል። አንድም የቀረሱ አልነበረም። የጀልባው ሸራ ክፍት ስለሆነም ንፋስ ወደ ፈለገው አቅጣጫ እያወዛወዘና እየተጫወተባቸው ነበር። ከልጆቹ መካከል አንድም የነቃ ሰው አልነበረም የመብረቁን ድምፅ እስኪሰሙ ድረስ። ድንገት ውቅያኖሱ መሃል የተነሳው ማዕበል ነው የቀሰቀሳቸው።
ከንቅልፋቸውም ደንግጠው ተነስተው ቀጥታ ለማድረግ ያሰቡት ሸራውን ከፍ ማድረግ ነው። ምክንያቱም ማዕበል ተነስቶ ሸራው ዝቅ ካለ ንፋስ እንደፈለገች ነው የምታናውጣቸው። ነገር ግን ከፍ ከማድረጋቸው በፊት ሸራው መበጣጠስ ጀመረ። ያው ሲጀመርም ሸራው አሮጌና ብዙ ያገለገለ ስለነበር ማዕበሉ እየበጣጠሰ አበረረው። እነዚህ ስድስት ልጆችም በማዕበሉ ጊዜ ከጀልባው ላይ ላለመውደቅ ብቻ እየሞከሩ ነበር። እጃቸውንና እግራቸውን ቸክለው ቆሙ። በመጨረሻም ከትንሽ ጊዜ በኋላ ማዕበሉ ቆመና አየሩ ተስተካከለ። ግን እነዚህ ልጆች አሳዛኝ ሁኔታ ውስጥ ገቡ። ወዴት እየሄዱ እንደሆነ ማያውቁም። ጀልባውንም በፈለጉት አቅጣጫ መምራት አልቻሉም። ኮንትሮል የሚያደርጉት በሸራው ስለነበር አሁን ከበዳቸው። በዚህ ሁኔታ ላይም ለስምንት ቀን ቆዩ። የውቅያኖሱ ማዕበልም ወደ ግራ ወደ ቀኝ ያወዛውዛቸዋል። እነሱም ሕይወታቸውን ለማትረፍ ሲሉ ብቻ አንድ ነገር አጥብቀው ይዛሉ። የያዙት ምግብና ፍራፍሬ ተሟጦ አለቀ። አሳ ማጥመድ ቀላል ነገር ነው ብሎ ያሰቡት ጭራሽ አልሆነላቸውም። አንድም ነገር ማጥመድ አልቻሉ። የመጠጥ ውሃቸው ለራሱ አለቀባቸው። ከዛ የዝናቡን ውሃ ኮኮነት ውስጥ ለመሰብሰብ ይሞክሩ ጀመር። አብሯቸው የያዙትን ኮኮነቶች ለሁለት ይከፍሏቸውና እንደ ኩባያ አየር ላይ ይዘው የዝናብ ውሃ ያጠራቅሙባቸዋል። አልፎ ተርፎም ፕሮግራም አውጥተው ራሽን እያረጉ ነበር የሚጠቀሙት። ሁሉም በተቻለው መጠን በትንሹ ይጠጣል። በቃ በጠብቶች እየለኩ ነበር የሚጠጡት። ምክንያቱም የሚጠጡትን ውሃ ከጨረሱ አለቀላቸው። ለነሱ ጌም ኦቨር በሉት። በስተመጨረሻም ከዚህ ለስምንት ቀን የቆየ መከራና አስከፊ ሁኔታ በኋላ ዘጠነኛው ቀን ሲደርስ አድማሱ ላይ ደሴት ታያቸው። ከሀገራቸው ከወጡበት ጊዜ ጀምሮ ይቺ ለመጀመሪያ ጊዜ ያዩት ደሴት ነች። ያው በእርግጥ አቅጣጫቸውን ወደዛች ደሴት ለማድረግ ሸራ አልነበራቸውም፣ ግን በእጃቸውም ሆነ ሊረዳቸው በሚችል ማንኛውም መሳሪያ ለመቅዘፍ ሞከሩ። እንደ እድላቸው ሆኖም ወይዎቹ እያገዟቸው ነበር። በመጨረሻ ምሽት ላይ ወደ ደሴቱ ተቃረቡ። ከዛም ወደ ባህሩ ዘለው ገቡና እስከ ባህር ዳርቻው ድረስ ዋኙ። ጀልባውንም ውቅያኖሱ መሃል ለብቻው ትተውት ነበር። ምክንያቱም ጀልባውን ወደ ባህር ዳርቻው ለመሳብ የሚያስችላቸው መንገድ አልነበረም። መልህቁ ደግሞ በጉዟቸው ላይ ተሰብሮባቸዋል እና ልጆቹ ወደ ደሴቱ እየዋኙ ሄዱ። ጀልባው ደግሞ ውቅያኖስ ውስጥ ጠፋ። ልክ ባህር ዳርቻው ላይ እንደደረሱም አሸዋው ላይ ተንጋለው በድካም ብዛት ተኙ። የተነሱትም ቀጣይ ቀን ፀሐይ ስትወጣ ነው። ከዚህ በኋላ ደግሞ በዚህ ደሴት ላይ ሰርቫይቭ የማድረግ ጉዟቸው ይጀምራል። ካሰቡት ጉዞ በላይ የረዘመ ጉዞ ነው የሚሆነው።